سلام تنا استلن ورد مركاش شاشين دم سمت آشوار یش به مهربان انسان میان نه مهربانی اگر گروت ماست برای تزگاجه بجی سمتو بجی ساعت ودن نانته یه میدر سو آورد ترفات نو زاری باورد ترفات به لیجت گیت گینتنال چیکم نکالا چون یه مهربان انسان میان نه مهربانی اگر گروت ماست برای مهندس نکفل یازگاجو یه تماروچ یک دست بیت کسیان کنه هنسا یاشنافیچ آشنافی ولدرن ودن نانته نادر سالن مالات نو گری بازی ودر مراقب سلک دست بیت کسیان چن یه هنسا سرعت ندرف نه گنبات سرعت گنزابی نگنجالن خزاب آن دفعه یه تولد داریچ یه شلما تویم یوک نه مراقب می‌نورد با تکلیب بازی زگی جیست پایو برکت ها گنزابی نه تو رکوم نگر اندام تاگنیو تصفا نارگالن بکت تاون وده مراقب رو نلفالم مالت انت با آورید به اگزیاهیر تزاز کموسیدن کان ایت جمرو یه بیت کریستیان سرات ماسفت امیا بحالم به ایروسالم به نگو سلومون بیت مقدس کتلا تبیو به میسراو بیت مقدس اگزیاهیر لماس دست اجگی چنک نبرنا اگزیاهیرم عیزوخ انی اگزه لالو رسوم به تزازو مسارت هنسه اگزیاهیرم ورده دلت بزیه تجمرو یه کدس بیت کریستیان یکی ننسات باب با حدیس کدانم با یه اگر سوکتو خلو میراسون ننسات با مسارت تصفافتو کتلا زاریم زمن بو عجمل کو یهننو یه هنسات و بیت کریستیان سرعت بد ابک عمل کو ل ماسکتل ما برک دوسان یت علب بدن حالا فی نت ل موقت یه تمارویچ یه کدس بیت کریستیان کی هنس اورد در به ما کیر لگ گنجال لام با لام استنی عمت نونگری هنن اورد در سنادر گزاری او مرا هگبرم یه هنن یه بیت کریستیانی تو آن هنس آگا تمارویچ نی یماک قرارب یمال ل مامر سرانو یه تلیه نگرای دلم کزی و تو تمارویچ تمروس کزی سمر رکوند هو بازی مواقف روست کویی تو من سراغ چون دزاینوی کار دوباره نگه داماتی میاد آن دزاین کنیاگاهونو سیسارو کویی تو حالا هنی میسرالو کازی به حالا انگلیک زایر کردن میان نا میاتنیان مگنایت ایتا بگ بنا لحون به بیزنس عالم لایالو کنسلتاتوچم کنترکتروچم تمامی هونه لامویاو تاتاری هونه سونی لامعیت تشکرال زیگاد مو نیا فرتن من لکاو سواله ولت تو نکنای تو زام یاللو سو زیم یاللو بگارا ولت تو میسرو باتن ولش بیت منو مکرای هنال اندال قاچو به وری زمان آن دویت مقدس نبری نبرو بعدش کی دانگن بعد آم بزو بیت مقدس و چنو رو بتنو ایم یه بیت کریستیان کی نه انت آسرا راسون چلو بزون دی هنی هنر بتنو ایه نو علامو بعدش کی دانی یاللو آرکتکتو چی هن نه بیت کریستیان کی نه انت آسی سرو سرعت علاوه نه بذار سرعت مسارت اندی سرونه وان نو علامو بازیامت به والفو هی آدیس یا بیت کریستیان کی نه انتصار رودردر اندمی تاوگاو به ما برکت رسان به یامتو نمیکارو به گبیگوای تماریش به یه اینفرسیالو تی ودادرالو اند اگات آمیهونو یه زندرون یا تماریو چین یاشن نافیو چاشن نافیو رودردر یه دانیوت کازیو هیت تو دادراو اندن یا یوتو وندم آچین آرکتکت یوبنو بازی ود در نان تاونی یه تودا در آچو بالا چوب بتوان در یه زاره آرت نو آم مستامت تودا در رو آن دنیا و تو کازیو بازیو اینات گویای تشرلمو یه ات آلی جنو کادی سابا اینورسیتی نیمت تاو سونه و حالا میآکار بلن به ولتی شاس را آرت تامت امرت مسکرم له هنن گویای هنن یه ود در سرعت از گاجن کسر ولت ولای ماکلات نچاو یه تودا در رو اسر ولت ماکلات ماله تودا اسر ولت اینورسیتی آکای نو یه تودا در رو باعث راولت تیم ورزشیوش تو دادرو با اندم بالی لام مکنیت لودد درو به کوسای هنو محله یاوت آناچو ماکلات آلو نزیم ماکلات سیوتو سدس ماکلات کارو با نزیم سدس ماکلات ودد درو تکن آهونه نزیم سدس ماکلات ببزو ود آوردوست هنو زاری ماکلات یا راساچون کاندنیا اسکسوستنیا یوتوتن شلمو ناو، اندنیا یوتا اون بیچانو لنجای لکول، سدستو ماکلات، کاثرولتو ماکلات، سدستو ماکلات، کاندنیا اسکسوستنیا لوتن شلمو، ودنیا لکو، بازیو مسارت، کاندنیا اسکسوستنیا کوتوت، کاوداد دارود، آواسا ماکل، کاندنیا اسکسوستنیا کوتاو، آوداد رو، اندنیا یوتا ول کولنال، ولتنیا دیسابا ماکل، اندازاو، آو آدرگول کولنال. لیلاو بهار دار
ماكل بمحلية كبانو السوم عند زوا ودات رول كولنا نكمت ماكلناو أداما ماكلنا ولا إيتا ماكلناو يهنن وددر بزيان ثمان قد أكنا أوني لا كولن كنا زيوست زيتا سيماو يا وداداري يا وداداري كوميتيو دانيوج سوست دانيوج نسيمو نزي سوست دانيوج نزي نسدس لجوج سراوش نعيو بزام سرد كسدستو عراتون بيچانو مرتو عوضتو كسدستو عراتون مرتو عوضتو هلاتون تعالى زاري بزي قبائم مكنياتي هونو نزي عرات لجوش ناچو بزي هي ودر مرهاقبر يبو قفكارو موهي اقل قلوت ارتوروكساي استمهرونا يكينهنس او ردر ايجيتا بميلة رسا قدعي با دوكتر انجينر يوناس منالو ይህ ተዘጋጀው ገለጽ አቀርባል ግን ሁለት ነገሮችን እንድትይዙልኝ መጨረሻ ላይ ፈልጋለሁ ማለት ነው አንደኛው ይህ የኪነንጻ ውድድር ከመወዳደር ባሻገር ምን አይነት ዓላማ አለው የሚለውን በደንብ በጭንቅላታችሁ እንድትይዙት ፈልጋለሁ ለእናንተም ብቻ ሳይሆን ሄዳችሁ ለጓደኞቻችሁ ለወንድሞቻችሁ ለሌሎችም እንድታስተላልፉት ስለሚፈልግ ነው አንደኛው ማለት ነው ሁለተኛው አብዛኞቻችሁ እዚህ ያላችሁት እንደምረዳው ከግቢ ጉባኤ የመጣችሁ ወይም ደግሞ ግቢ ጉባኤ ላይ ተሳትፎ ያላችሁ እስከሆናችሁ ድረስ የማርቁሳን የሙያ አገልግሎት ማስተባበሪያው ከግቢ ጉባኤያት አገልግሎት አንጻር ምን ያደረገ ነውና ወደፊትስ ምን ያስባል የሚለውን እሱንም እንድትገነዘቡት ነው ምክንያቱም እናንተን ስለሚመለከት እናንተም ወደዛ ተሳትፎ እንድትመጡ እንዲሁም ደግሞ ሌሎች ወንድም እህቶችን ወደዛ ወደ አገልግሎቱ ስባቹ ይሄንን እኛ ምን እናስበውን ያገልግሎት ስፋትና ጥልቀት ተደራሽ እንዲሆን መልክቱን እንድትወስዱት ለማድረግ ነው እነዚህን ሁለት ዋና አንኳር አላማዎች ትይዙና ጥቅል የሆነው ነገር የተወሰነ ነገር አቅርቤ አጥራርጌ ጨርሷለሁ ማለት ነው ስለዚህ የፍቃድ ሙያ አገልግሎት ስንል እንደው ጽንሰ ሐሳቡ ምን ማለት ነው ክፍያውን የምናገኘውን ዓለማዊ ላይ ምድራዊ ላይ ያለውን ይሄንን የሚከፈለን ነገር ተተነው ተተነው ለበረከትና በረከትን እንደ ዋጋ ወስደን የምናገለግልበት ሰርቭ የምናረግበት ሂደት ነው ማለት ነው። ስለዚህ እኔ አገለግላለሁ ስትሉ ባንድ ትምርት ተመራቹ የሆነ ባለሙያ አርክቴክት ወይ ሲቪል ስትሆኑ ሲቪል መሆናችሁ እንዴት ቤተክርስቲያን ሊጠቅም ይችላል ብላችሁ ማሰብ አለባችሁ ማለት ነው። ሲቪል መሆናችሁ ለእንጀራችሁ ለሆዳችሁ ገንዘብ ማስገኘት መቀጠር እንዳለ ሆኖ ለቤተ ክርስቲያንም ደግሞ ይሄ ያገኘውት ሙያ እንዴት መጥቀም አለበት የሚለውን ማሰብ ማለት ነው። ስለዚህ በሙያ ማገልገል ማለት ሙያዬን እንዴት ቤተ ክርስቲያን ውስጥ ልክተተው ብለን ማሰብ ነው። ሁሉም ሙያ ለቤተ ክርስቲያን ይጠቅማል። ለቤተ ክርስቲያን ማይጠቅም ምንም ሙያ የለም። ለሃጢያ ወደ ሃጢያት የሚመራው ካልሆነ በስተቀር ማለት ነው። ስለዚህ እነዚህን ሙያዎች ግን እንዴት አድርገን ለቤተ ክርስቲያን እንቀይራቸዋለን እንወስዳቸዋለን የሚለውን ስንረዳ በጣም ጥሩ የሆነ የበጎ ፍቃድ ሙያ አገልግሎት የሚለው ጽንሰ ሐሳብ ይኖርናል ማለት ነው። ባለፉት 30 አመታት ማህበረ ቅዱሳን ከሚሰጣቸው የሙያ አገልግሎቶች ውስጥ የምህንድስናው ዘርፍ ጎልቶ የሚታይ ሲሆን ቤተክርስቲያን ለዚህ ምተዋጣው ነውጭም በከፍተኛ ሁኔታ ቀንሷል። በመንፈሳዊ ዘት ላይ ለተመሰረተው ለዚህ አገልግሎት እድገት በግቢ ጉባኤ ውስጥና ከመረቃ በኋላ የተማሪዎች ተሳትፎ ከፍተኛ አስተዋጽኦ ያበረክታል። እዚህ ጋር ከተሰባሰብንበት አንጻር ግን ወደ ግቢ ጉባኤያት ስናመጣው የግቢ ጉባኤያት ተማሪዎች ግቢ ውስጥ ያሉም ቀደም ዳልኳችሁ ከግቢ ቆጥም በኋላ እኛ በመናስበው እዚህ ጋር የተቃቀስኳቸው ነገሮች እንዲያደርጉ ኤክስፔክት እናደርጋለን ወይ ደሞ እናስባለን። ስለዚህ እንድትይዙት እንፈልጋለን። ለምሳሌ በግቢ ውስጥ ያሉ እዚህ ውስጥ ከክፍለ ሀገር የመጣችሁ እንዳላችሁም ሰምቻለሁ ከባህር ዳርም ከሌላም ከዋሳም ከሌላም ልትመጡ ትችላላችሁ። አቅራቢያችሁ ላይ አብዛኛው የሀገራችን ክፍል ከሀገር ውጭም የማክሳ ማዋቀር አለ። ስለዚህ ይሄ ማለት ማዕከላት አሉ ማለት ነው። ማዕከላት አሉ ማለት ሌሎች አካባቢያችን ላይ ያሉ ብዙ አጥቢያዎች አሉ ማለት ነውና ስለዚህ ለምሳሌ ቀረብ ብለን ከማዕከላት ጋር በመመካከር አቅራቢያችን ላይ ያሉትን የቤተክርስቲያናት የንጻ ግባታ መረጃ መሰብሰብ ይሄ አንደኛው ግብ ሊሆን ልንሰራው የምንችለው ነው። ቅድም ባልኳችሁ አሳሰብ ሙያን ማገልገል ሙያን እንዴት ቤተክርስቲያን ላይ ዝምብዬ አፕላይ ላርገው ብለን ከሚለው አሳሰብ አንጻር ሲምፕሊ በጣም በቀላሉ ልንሰራው የምንችለው ማለት ነው። አጥቢያችን ላይ አካባቢያችን ላይ ያሉትን የቤተክርስቲያን መረጃዎች ለምሳሌ ትዝለኛል ከዛሬ ባለሳሳ 8 ወር 9 አመት በፊት አንድ የቤተክርስቲያን የአርክቴክቸራል ኮድ ማዘጋጀት አለብን ብለን ከነበሩ ወንድሞች ጋር ጀምረን ነበርና አንደኛው መሰረታዊ የሚያስፈልገን የያንዳንዶቹ ቤተክርስቲያናት ሂስትሪያቸው ያስፈልገናል ዳይሜንሽናቸው ልኬታቸው እንዳለ ሆኖ ማለት ወደ አርክቴክቸራል ወደ ኮድ ለመቀየር ነውና አብዛኞቹ የላቸው አያቁቱም አንዳንዶቹ ግን እንደ ሙያተኛ ያንዳንዱ ባለሙያ ወደ ቤተክርስቲያኑ ቀርቦ እንደ ሪሰርችን በሉት መረጃዎቹን ሪኮርድ ቢያረጋቸው ቢይዛቸው ቢመዘግባቸው
ከዛ ቀስ ይያረግን بنናሰፋቸው የያሃገራቱን بنሰበሰባቸው የቤተክርስቲያናችንን ውያንዳንዶቹን መረጃዎች ከህንጻ ቤተክርስቲያን አንጻር ካርቴክቸራሉ በሉት ከተለያየ ሙያ አንጻር መሰብሰብ እንችላለን ማለት ስለዚህ ግቢ ጉባኤት በዛ ፕራክቲስ እንዲያረጉ እንፈልጋለን አንደኛው ግቢ ላይ ባሉት ፕራክቲስ ሄደው እዛ አጣቢያቸው ላይ ያለውን ሄደው ሜጀር እንዲያረጉት ያንዳንዱ ካርቴክቸራል እይታ አንጻር ሊሆን ይችላል መረጃው እንዲሰበስቡት ሊሆን ይችላል ይሄ አንደኛው ነገር ሊሆን ይችላል ማለት ነውና ሌላው በህንጻ ቤተክርስቲያን ዲዛይን ላይም ደግሞ እንዲሳተፉ እንፈልጋለን በኋላ ላይ ያሳያችኋለሁ ገና ግቢ ውስጥ ይያሉ እኛ ጋር መተው ፕራክቲስ ያረጉ የዲዛይን ስራ እየሰሩ ተማሪዎች አሉ። እንዲ መወዳደር ብቻ አይደል? እየመጡ በረፍት ጊዜያቸው ይመጣሉ። ሳይመጡም አሳይመንት እየወሰዱ እየሰሩ ሪል የሆኑ ፕሮጀክቶችን ሰርተዋል። ፕራክቲስ ያረጉ ማለት ሲኒየሮቹ ኮች ያደረጓቸው ማለት ነው። ስለዚህ ይሄ አንደኛው ቀድም ዳልኩት የሙያ ማገልገል አለብኝ ሙያዬን መማረው ለእንጀራዬ ብቻ አይደለም ለቤተክርስቲያንም ነው ለነፍሴም ነው ብለን ካሰብን ገና ግብ ይለያለን። በዚ ስቴፕ መሄድ እንችላለን ማለት ነውና ይሄንን ማረከቻለን የሥራ ላይ ለምምዱም እንዳለ ሆኖ አሁን ላይ እንደው በጣም ሰፍቷል ድሮ በጣም አይመጡም ነበር የግቢ ተማሪዎች እኛ ጋር መጣው የሥራ ላይ ለምምዳቸው አፓረንት የሚባለው ለመስራት ብዙም የሚያሳዩን አይመስልን ብለው ስጋት ስላላቸው አይመጡም ነበር አሁን ላይ ግን በጣም እንደሚመጡ ሰምቻለሁ ይመጣሉ ማለት ብዙ ሲኒየሮች ይመክሯቸዋል ሪል ዲዛይን ይሰጧቸዋል ያሳያቸዋል ኮች ያደርጓቸዋል ስለዚህ ሪል የሆነው ፕራክቲካል የሆነው ነገር ያገኙበታል የሚለው ነገር ስለሚይዙት ይመጣሉና ይሄንን ነገርም ፕራክቲስ እንድታረጉት እንፈልጋለን ማለት ነው ከወጡ በኋላስ እንደማያገልግሎት እኛ ያሰብን ያለነው ነገር አለ እነዚህ ልጆች ግቢ ላይ ይማራሉ ግቢ ላይ ባገልግሎት ይሳተፋሉ አሁን ከምናወሮስኮፕ አንጻር ለምሳሌ ከምንድስና ካርቴክቸር ከኤሌክትሪካል ሳኒታሪ እዚህ አካባቢ ያሉ ሰዎች ተመርቀው ከወጡ በኋላ እንዲው የግቢ ጉባኤ ተማሪዎች ዝም ብለን ነው ወይ በቃ መበተን ያለብን በቃ ቻው በሉ ግቢን ጨርሳቸዋል ስራ ፈልጉ ምናምን ነው ማለት ያለብን ነው አይደለም እኛ እንደ ሙያገልግሎት ያሰብን ያለነው ነገር አለ እየሰራን ያለነው ፕላትፎርም አለ የግቢ ጉባኤ ተማሪዎች ግቢ ላይ በሚሰሩት ፐርፎርማንሳቸው ወይም ደግሞ አበርክቷቸው ያላቸውን ትጋት ያንን ሜጀር ማድረግ ወይም ደግሞ ትጋታቸውን ማየት መመዝገብ ከዛ በኋላ ላይ ሲመረቁ why not እነዚህ ልጆች ለስራ ለኮንሰልታንት ለእንጀራቸው የሚጠቅማቸው ማናገናኛቸው እንደዚህ አይነት በጣም ታታሪ ልጅ አለ ለነፍሱም ለስጋው መስራት የሚችል አይነት ልጅ አለ ስለዚህ እንደዚህ አይነት ልጅን የስራ ድል ብናመቻችለት ውጭ ላይ ያሉትን ከኮንሰልታንት ኮንትራክተር ካሉትም ያሉት ጋር አገናኝተናቸው እንደዚህ አይነት ሰዎች ቤተክርስቲያንን እንዲጠቅሙ እንፈልጋለን ራሳቸውም ደግሞ መጎዳት የለባቸውም ራሳቸውም ደግሞ መጠቀም አለባቸው ስለዚህ እንደዚህ አይነት ነገሮችን ወደፊት እኛ እያዘጋጀን ነው ወደዛ እንሄዳለን ስለዚህ ከተመረቁም በኋላ የሥራ ትስስር መፍጠር ከበክፍሉ በሚሰጠው መረጃ መሰረት ሌሎች ቀጣሪ ድርጅቶች እንዲያገኙአቸው ማድረግ እንዲቀጥሯቸው ማድረግ ለቀጣሪ ድርጅቶቹ በጣም ያቀለላቸዋል ማለት ሜጀር የተደረገ ሰው ነው ከጸባዩ አንጻር ከምግባሩ ከታታሪነቱ ለቤተክርስቲያን ለነፍሱ ካለው አንጻር ለስጋው በጣም እንደዚህ አይነት ሰውን ሜጀር አድርገው በሂውማን ሪሶርሳቸው ማያገኙ ኖርማል ስለዚህ እንደዚህ አይነት ስራዎችን ለወደፊቱም እናስባለንና ይሄንንም እንድትይዙት ነው ለጓደኞቻችሁ እንድትነግሯቸው ነው ወደ ሙያ አገልግሎት ቀርበው ማገልገል እንዲችሉ ማለት ነውና እንግዲህ አማካሪ ድርጅቶችም ኮንትራክተሮችንም ደግሞ አፕሮችን አረጋለን አፕሮች ካደረግናቸው በኋላ ምንድነው እናረጋቸው እነሱ ጋር የሚሰሩትን ሰዎች እንዴት አርገን ለቤተክርስቲያን እንዲጠቅሙ እናድርጋቸው ሰው መቅጠርም ሲፈልጉ ደግሞ እንዴት አርገን ገና ከመጀመሪያው መልምለንላቸው እናዘጋጅላቸው በሚፈልጉት ሪኳየርመንት ማለት ምን አይነት ሰው ነው ይፈልጉት ታታሪ ሆነ በቃ ታማኝ ሆነ አያገኙም እኮ ብዙ ጊዜ ሲቀጥሩ ይመጣል 500 ብር ጭማሪ ካገኘ ጥሎ ነው የሚሄደው የያዘውን ፕሮጀክት ራሱ ያስረክብ ጥሏቸው ሊሄድ ይችላል ይሄ የታማኝነት ኢሹ በርግጥ ለእንጀራው ለ500 ብር ሄዶ ሊሆን ይችላል ግን የታማኝነት ጥያቄ ደግሞ ይነሳል ስለዚህ እንደዚህ አይነት ነገሮች ያስፈልጉና የሥራ ትስስር መፍጠር አለብን የቤተክርስቲያን ልጆች ሥራ በማጣት መንገላታት የለባቸውም አገልግሎቱን ብቻ ብለው ግቢ ውስጥ ብዙ ጊዜ ለአገልግሎት ይደክማሉ ይረፋሉ ብዙ ጊዜያቸውን ያቃጥላሉ ግን ከወጡ በኋላ ደግሞ ለስራ መቸገር የለባቸው ያንን ደግሞ በርደነኛ ልንይዝላቸው ይገባል ማለት ነው ስለዚህ እንደዛ አይነት ስራዎችን መያዝ ከዚህ ከኪነንጻው ውድድሩ በተጨማሪ ደግሞ ኪነንጻው ውድድር አሸንፈን ከሸለምናቸው በኋላ ማቆም አይደለም ለወደፊት እነዚህን ፕሮጀክቶች ፎሎው እንድታረጋጓቸው እንፈልጋለን ትራክ እንድታረጋጓቸው እንፈልጋለን ወደ ግንባታ ይሄዳሉ በኋላ ሳይያቻሉ ከዚህ በፊት በዚያ 10 አመት ውስጥ የተመረቁት አብዛኞቹ ወደ ግንባታ ሄደዋል አራት ቦታ አምስት ቦታ የተገነባሉ ሪፕሊኬት የተደረጓሉ ግን ኦሪጅናሊ ዲዛይን ያደረገው ባለሙያ ግን አንዳንዶቹን አይቷቸው አያውቅም ያው ዲዛይን ያደረገው ያው አርክቴክቸራል እንግዲህ ታቁታላችሁ መፍጠር ነው አይደል መውለድ ነው የሆነ ነገር ነው ይወለደ ያለው ግን ሪል ከሆነ በኋላ
ምን ማረግ አለበት ኮንትሪቢዩት ማረግ አለበት ሄዶ ማየት አለበት መማር አለበት ራሱ እሱ የፈጠረው ነገር ሪል ሲሆን ምን ችግር ገጠመው ለቀጣይ ለሱም ለሚወስደው ልምድ ሊሆን ይችላል እንደ ባለሙያም ደግሞ የሚሰጠው ኮሜንት ሊሆን ይችላል እንደዚህ አይነት ስስሮችን መፍጠር ያስፈልገናል የማማከር ሄደን የሱፐርቫይዝ የማድረግ የመከታተል እና ይሄንን ሊንክ የመፍጠር እንትኑን ለወደፊትም እንሰራለን እንዲሁም ከአገረስከቶችም ጋር የማገናኛ አብዛኞቹ አገረስከቶች ላይ ብዙ ጊዜ ዲዛይን ያሰራሉ ግንባታ ያሰራሉ ግን ብዙ ባለሙያ ግን የላቸው አብዛኞቹን ያው ዘው አካያቸው ላይ ባገኙት ነው አንዳንዴ ዲፎልቶችንም እና ያለን ይገጥሙናል የሚፈርሱም ቤተክርስቲያኖች አይተናል ቤተክርስቲያን የፈረሰ እኔ ይገጥመኛል ቤተክርስቲያን ሰርተው ዶም ላይ ደርሶ ወደቀ ቤተክርስቲያኑ ማለት ወደቀ የዲዛይኑ ችግር ነው የኮንስትራክሽኑ ችግር ነው እሱን እንግዲህ የሚጣራ ነገር ነው ስለዚህ እንደዚህ አይነት ችግሮች የሚፈጠሩት ሙያተኛ ሆነን ወደ ቤተክርስቲያን መቅረብ ካልቻል ሌሎች እንደው ለቢዝነስ ለልምድ ለም ብለው አማኝ የሚያሉን ሰዎች ገብተው ይሰሩታል ሙስሊሞች ቤተክርስቲያን የሚሰሩ ነው ያውቃለሁ ኮንትራክተር ሆነው አማካሪም ሆነው ሙስሊሞች ነው ስራቱን አያውቁትም ጀስ እንደ ቢዝነስ ግን ይሰሩታል ግን የሚያበላሹአቸው ነገሮች ግን እንዳሉ ማሰብ አለባችሁ ከነሱ ሪኮመንድ ለኮሚቴው ሪኮመንድ ይያረው እንዲናርገው ይያሉን ማለት ነው ስለዚህ እንደ ሙያተኛ ከቤተክርስቲያን ከራቅን በጣም ብዙ ጥፋቶች ነው የሚደርሱት ማለት ነውና ይሄን እንድትይዙት ነው እኛ እዚህ ጋር ዘርዘርናቸው የተወሰኑ ነገሮች ናቸው ሌሎችም ወደ ኮድ ወደ ሬጉሌሽን መቀየር እነዚህ ስታንዳርድ ላይ ሌሎች ባለሙያ የምሰሯቸው እርግጠኛ ነኝ አንድ ባለሀብትን መኖሪያ ቤት ሲሰሩ የአንድ ባለሀብትን ሆቴል ምናምን ሲሰሩ የማያፈናፍን ሬጉሌሽንና ስታንዳርድ አለ ታቁታላችሁ ትምህርት ቤትም ተምራችሁ ምንም አያፈናፍናችሁ እንዲህ ካረጋችሁ አይሆንም አይጸድቅም ሪጀክት ነው የሚሆነው በቤተክርስቲያን ግን እንደዛለን ስርዓቱ እንዳለ ሆኖ የቤተክርስቲያኑ ላይ ስንሰራ እነዛን ነገሮች ቤተክርስቲያኖች አባቶች ጋር አስረድተናቸው ኮድ ስታንዳርድ አድርገነው ይሄንን ነገር ሌላ ሰው መጥቼ መሰራለው ካለ የሚይዘው መኖር አለበት ስለ ቤተክርስቲያን ዕውቀት የሌለውም ሰው ሊሰራ ቢል ሪፈር አድርጎ ቤተክርስቲያን መስራት መቻል አለበት ማለት ስለዚህ እንደዛ አይነት ነገሮች ታዲያ ከማን ነው የሚጠበቀው ከኛ አይደለም እኛ ባለሙያዎቹ አይደለም ሰብስበን መስራት ያለብን ይሄንንም እንድትይዙት እንፈልጋለን በሙያ ክፍሉ የተጀመረ ረጅም ጊዜ ይፈጃል ያው ያለቀ ግን አይመስለኝም እንዳልኳችሁ ቅድም ባለሙያዎች ሲመጡ ሲሄዱ አንዱ ይጀምራል አንዱ ጥሎ ሲሄድ ሌላ ሲመጣ እንደዚህ አይነት ችግሮች ስላሉ ማለት ነውና እናንተ በጣም ደጋግሜ የምነግራችሁ ለምንድነው እዚህ ጋር ያለነው የግቢ ጉባኤ የመጣን ተማሪዎች በቂ ነን በጣም ብዙ ስራ ለመስራት ማለት ነው እናንተ ደግሞ ወደ ግቢ ሄዳችሁ አንዱ ለሶስት ጓደኞቻችሁን ሪኩዌስት ታደርጉት እንትኑ እየሰፋ ይሄዳል የሚለውን እንድትይዙት ማለት ነውና የዚህ የኪነንጻው ድድሩ አንዱ ቅድም ዳልኩት የዚህ የሙያ አገልግሎት ፍቃድ አገልግሎት አንደኛው ነው ቅድም ብየዋለው ሲጀመር በዋናው ማከል ብቻ ነበር ቅድም ዳልኳችሁ ከዛሬ 10 12 አመት በፊት ሲጀመር ማለት ነው በዋናው ማከል ደረጃ ነው ዛሬ እዛ ላይ ያሸነፉት ልጆች የት ደርሰዋል የሚለውን የተወሰኑትን እናቃቸዋለን የት እንዳሉ ግን በቤተክርስቲያን አገልግሎት አበርክቷቸው በሪል በሆነ ያለቁም ቤተክርስቲያኖች ስላሉ ማለት ነውና አበርክቷቸውን ግን ማየት ይችላል ማለት ነውና ስለዚህ አሁንም ያንን ነገር እንዴት እናስቀጥለው የሚለውን ነው ማየት ያለብን እንደው አላማውን ስትይዙት ቅድም የጠቃቀስኳቸው እንዳለ ሆኖ አንዱ መያዝ ያለባችሁ የቤተክርስቲያንን ቱፊት መጠበቅ ያስፈልገናል እርግጠኛ ነኝ ስትወዳደሩ የዲዛይን እንትኑ ሲሰጣችሁ ስታንዳርድ ይሆነውን እናንተም በራሳችሁ እርግጠኛ ነኝ አንብባችኋል የሰርሰራተ ቤተክርስቲያን አረ ምንድነው እናም ለምን የምትማሩ ትምህርቱ ላይ የለም እርግጠኛ ነኝ ባልሳሳት ማለት ነው። ስለዚህ ያንን ትክክለኛ የሆነው የቤተክርስቲያን አሰራር እንዴት ነው የሚለውን ታነባላችሁ ወደዚህ ትላላችሁ እንዴት ነው መቅደሱ ቅድስቱ ላይ ዳይሜንሽኑ እንዴት አርገው ፕሮፖርሽን ላርገው ምንን ላምጣው ይሄን ነገር ለማድረግ ምን ያስፈልጋል ማለት ነው ስርዓተ ቤተክርስቲያን ማስቀመጥ ያስፈልጋል ያንን ማስጠበቅ ያስፈልጋል። ስለዚህ እንደዛ አይነት ነገር ደግሞ በመስራት ነው የምትማሩ ስለዚህ እናንተ ተምራችኋል ማለት በፕሮሰሱ እየተማራችሁ ነው ማለት ነውና ስለዚህ ያንን አንደኛው በጣም ዋናው አላማው ነው። በዚህ ሂደትም ደግሞ የሚያሸንፉትን ቤተክርስቲያኖች ወደ ሪል ስለምንወስዳቸው ስራተ ቤተክርስቲያን የተጠበቀውን ወደ ሪል ወደ ሆነ ወደሚታይ ቤተክርስቲያን እንቀይረዋለን ማለት ትፊቱን ያስጠበቅን ወደ አገልግሎት እንሄዳለን ማለት ነው። ይሄው ቅድም እንዳልኳችሁ አጠቃላይ የነበረውን ሂደት ለማሳየት ነው። በርግጥ መጀመሪያ አካባቢ እንደምታዩት በጣም ብዙ ሰልጣኝና በጣም ብዙ ተሳታፊዎች ነበሩ የመጀመሪያው አካባቢ ማለት ነውና ምናልባት ምክንያቱ ብዬ የማስበው ያኔ በጣም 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 ነበር ያስተዋወቅ ነው ትዝ ይለኛል ከዛሬ እንዳልኩ 2008 ወይም ዛ አካባቢ መጀመሪያው ላይ ስንሰራው ማለት ነውና በጣም ተማሪዎቹ ተገርመውና በጣም ኢምፕረስ ሆነው ነበር የመጡት ገጥማቸው ስለማያ ከዛ ፊት እንደዛ አይነት የቤተክርስቲያን ተወዳድረው የሆነ ነገር ፕራይስ ማግኘትና የቤተክርስቲያን አርክቴክቸርን ኮንትሪቢዩት ማድረግ የሚለው ማለት ነውና
ያው በኋላ ላይ እንግዲህ እየተለመደ ሄዶ ወይም ፕሮሞሽኑ ቀንሶ ሊሆን ይችላል ቁጥራቸው የተወሰነ እየቀነሰ ሄዷል ግን አሁን ያለው ስኮፕ ፕሮሞ ጥሩ ነው በማከላቱ ተወዳሮ አሸናፊዎች አሸናፊ መምጣት ተደራሽነቱን ስለሚያሰፋው ማለት ነውና ስለዚህ ቀደም ዳልኳችሁ ይሄ ተሳትፎ ግን ያደገ መሄድ እንዳለበት እናምናለን መረጃቸው ከተመረቁ በኋላም ደግሞ ወደ ስራ ድል ማግኘትና የሰሩትን ቤተክርስቲያን ደግሞ ሪል ሆኖ ማየትና መከታተልና አፕዴት ማድረግ ወደሚለው ይሄዳል የሚለው ነው ከዚህ በፊት በነበሩ የውድድር ጊዜያት በተማሪዎች የቀረቡ የቤተክርስቲያን ህንጻ ንድፎች በተለያዩ የሀገራችን ክፍሎች በመተግበር ላይ እንደሚገኙም ከቀረቡ ግለጻ መረዳት ይቻላል የተወሰኑትን ከዚህ ውስጥ ያሸነፉት ዲዛይኖች የተሰሩ ምን ደረሱ የሚለውን እንድታዩአቸውና የነበረው ምንድነው የፈጠራ ችሎታቸው የት ድረስ ነበር የሚለውን የተወሰነ እንድታዩአቸው የተወሰኑ ኢሜጆችን ላሳያችሁ ይሄኛው አንደኛው ነው ይሄ አዲስ አበባስ ብቻ አንድ ሁለት ሶስት ቦታ አለ እዚህ ጋር ጥቃክሽዋል አሸዋ ሜዳ አለ ወደ ፉሪ ካራቆሪያ ካይ እንዳለ ትይለኛል ሽሬ አረርቲ ሌሎችም አካባቢዎች ላይ የተሰራ ያለ ዲዛይን ነው የተሰራ ያለ ዲዛይን ነው ማለትውና እኔ እንኳን በማስተዋወሳውን ይሄ ቤተክርስቲያን ዲዛይን ወደ ግንባታ ሲመጣ የገጠሙት ችግሮች ነበሩ ወደ ሪል ሲቀየር ማለት ያው ዲዛይን ላይ በጣም ቀላል ነው እዚህ ኮምፒውተራችን ላይ ምናምን ዲዛይን አድርገ ነው ወደ ሪል ስንወስደው የሚገጠሙን ችግሮች አሉ ያው ወደ ግንባታ ስንወስደው ከኮለኑ ከቢሙ ከአገነባቡ አንጻር ኮንትራክተሩ ሲሰራው የማይመጣ ነገር ሊመጣው ይችላል ማለትውና አንዳንዶቹ ላይ ሞዲፋይ እንደተደረገ መረጃው አለኝ ስለዚህ ያ ሞዲፋይ የተደረገው ግን ይሄን ኦሪጅናል የሰራው ዲዛይን ባለሙያው ከምን ኮንሴፕት አንጻር እቺን መስቀል የምትመስል ዲዛይን አመጣት ሲሰራ እንዴት ተቀየረ ምን ፋላሲ ተፈጠረ ባለሙያው በደንብ ቅርብ ካልሆነ የሆነ ክፍተት ይፈጠራል ጋፕ ይፈጠራል ማለት ነው የሙያ ጋፕ ማለት ነውና ስለዚህ ቀድም ያልኳችሁን እንድትይዙት ነው ይሄኛውም ልክ እንደዛው በምራብሽዋ ላይ የተሰራ ነው ደብረዛይት ይሄኛው ማንድ የሊቬሽን ችግር እንደገጠመው ትዝለኛል ፍለፍቱ አካባቢ ስለዚህ የቅድስት አርሴማ ላይ የካለይም ኮተቤ ላይ የሰራ ነው እንትኑ እንድታዩት ነው ብቻ የዲዛይን ውጤቱ የኪነንጻው የት ሪፕሊኬት ያረገ እየተሰራ ቤተክርስቲያን ተደራሽነቱ እንዴት እየሰፋ እንደሚሄድ ነው እቺም የኖህ መርከብ ተምሳሌት የሆነች ቤተክርስቲያን ይመስለኛል አንድ ጊዜ ነው ወጣችሁት ቤተክርስቲያን እኔ ባለኝ መረጃ አላቅም ከዛው አላወጣ ከሆነ እዚ አዲስ አበባ ቦሌ ክፍለ ከተማ ቡልቡላ እየተሰራች ያለች ቤተክርስቲያን ናት በጣም ዩኒክ የሆነች ቤተክርስቲያን ናት እቺኛው ቤተክርስቲያን ማለት ነው እዚ ጋር የምታዩት ይሄ ቤተክርስቲያን ሰሜን ሸዋ ላይ ለገጣፎ እንዲሁም ደግሞ ባሌ ኮየፈጨ ላይ እየተሰራ ያለ ቤተክርስቲያን ነው ብቻ ዋናው እነዚህ ሁሉ ቤተክርስቲያኖች በኪነ ህንፃ ውድድሩ የተገኙና ወደ ሪል የተቀየሩ ናቸው ግን ቅድም ያልኳችሁ ጋፕ እንዳለ ሆኖ ማለት ነው ከዚህ በተጨማሪ ደግሞ ቅድም እንዳልኳችሁ ተማሪዎቹ በኪነ ህንፃ ውድድር ሳይሆን ገና ሳይመረቁ እነዚህም ተያቸው ዲዛይኖች የሰሯቸው ተማሪዎች ናቸው ገና ሳይመረቁ አንዳንዶቹም ደግሞ እንደተመረቁ ስራ እስኪያገኙ የመጡ እዚህ ፕራክቲስ ያደረጉ የሰሯቸው ዲዛይኖች ናቸው አብዛኞቹም ኤክስቲዩድ ናቸው ግን የቤተክርስቲያኖችም አሉ ስለዚህ መስራት ይቻላል ማለት መስራት የሚችሉበት ኦፕሽን አለን ማለት ስለዚህ እኛ ገና ስላልተመረቅን ብዙም ኮንትሪቢዩት እናደርግ እንችላለን ብላችሁ እንዳታስቡ ሲኒየሮቹ ጋይድ ያረጋጋችሁ መስራት የምትችሉበት ኦፕሽን እንዳለ እንድትይዙት ለማለት ነው እንዳጠቃላይ እንደው ፖይንቶቹን ሰመራይዝ ለማድረግ በማንኛውም ጊዜ ራሳችንን ለበጎ ፍቃድ ሙያ አገልግሎት ማዘጋጀት እንዳለብን እንድንይዝ አንድ መልእክት ትይዛላችሁ ማለት በማንኛውም ጊዜ በግቢ ግባይ ላይ ሆናችሁ ከተመረቃችሁም በኋላ ሆናችሁ ስራ ላይ መሄዳችሁን በቃ ይሄንን ሙያ አገልግሎት የሚለውን ልባችሁ ውስጥ ይዛችሁት ሙያዬን አንድ ሰዓትም ቱ 30 ደቂቃ እንዴት ለብርሲያን ላገልግል የሚለውን እንድትይዙት ባይምሯችሁ ነው የፍቃድ ሙያ አገልግሎት የሚለውን ጽሳሳ በደንብ እንድትረዱት ያስፈልጋል ይሄ የኪነንጻ ውድድር አሸናፊዎችም ደግሞ ከዲዛይን ከማሸነፍ በተጨማሪ ወደ ትግበራና ወደ ክትትል እንዴት አርገን ያንን ደግሞ ወደ ስርዓትና ወደ ኮድ ወደ ስታንዳርድ እንቀይረው ወደሚል ሳቤ እንድንመጣ ያስፈልጋል ማለት ነው ግቢ ጉባኤ ላይ ያላችሁ ደግሞ ተማሪዎችም እዛው ግቢ ላይ እንዳላችሁ ሆናችሁ መረጃችሁን ከሙያ አገልግሎቱ ጋር በማሳሰር በኋላ ከተመረቃችሁ በኋላ የስራ ድል ከመፍጠር አንጻር ወደ በቀላሉ ከሌሎች ውጪ ላይ ካሉት ባለሙያዎች ጋር ከመገናኘት ኔትወርኩን ከማስፋት አንጻር ይሄንን ስርዓት መዘርጋት ያስፈልጋል እንዳልናችሁ እኛ ፕላትፎርሙን ክሬት አድርገን ልክ ስናስተዋውቅላችሁ በአንዴ እዛ ላይ ፊት ማድረግ መቻል አለባችሁ እናንተም ማስተዋወቅ መቻል አለባችሁ የሚለውን ለመግለጽ ነው እግዚአብሔር ይስጥልኝ ወስባስ ለእግዚአብሔር የቤተክርስቲያን ህንጻ አሰራር አንድ ባለሙያ የኪነ ህንጻ ጥበብ ስለተማረ ብቻ የሚሰራው ሳይሆን ከመንፈስ ቅዱስ የሚገለጥ በመሆኑ በፈቃድ እግዚአብሔር አጋዥነት የሚሰራ ነው ለዚህም አባቶቻችን የዚህ ምስጢር እንዲገለጥላቸው በሱባኤ ሳይቀር ይጠይቃሉ
በአሰራር ሂደት የምንጠቀማቸው ቁጥሮች ክፍሎችና ሌሎች መገለጫዎች ይራሳቸው ተምሳሌት አላቸው። ለዚህ ምንሽ ሐሳብም የተለያዩ ማሳያዎችን ያነሳሉ። ውድድሩን በዳኝነት የመሩት አርክቴክት እየቡዱሱ ጽንሰ ሐሳብ ቀድም እንደነገርኳችሁ በአይምሮአችን የሚጠቁመን መንፈስ ቅዱስ ነው። ያ ጽንሰ ሐሳብ በተለያየ ነገር በዚህ መልኩ ቢሰራ በሚል ያንን ሐሳብ እናገኛለን ማለት ነው። አንደኛው በተምሳሌት አማካኝነት የሚመጣ ጽንሰ ሐሳብ ነው። ተምሳሌት የተለያየ አይነት ትርጉም ሊሰጠው ይችላል። ለምሳሌ አንድ ሰው ህንጻ መስራት ሲፈልግ ዛፍ የሚመስል ህንጻ መስራት ፈልጋለሁ ካለ ከዛፍ እና ያ የሚሰራው ፕሮጀክት አንድ ግንኙነት ሊኖረው ይገባል። እዚህ ጋም የኖ መርከብን የሚመስል ህንጻ በተክርስቲያን መስራት ፈልጋለሁ የሚል ሐሳብ አንድ ባለሙያ ካመጣ የኖ መርከብ ከበተክርስቲያኑ ከሃይማኖት ስርዓቱ ጋር እንዴት ሊያያዝ ይችላል እንዴት አሰበው የሚለውን ሐሳብ ይመጣል ማለት ነው። አንደኛው ተምሳሌት ነው። ወደ ትግበራው በኋላ እንነጋገራለን። ሁለተኛ የፕሮጀክቱ አይነት ቦታው እና የተለያዩ የፕሮጀክቱ የራሱን የቻሉ ባህሪያት የሚያመጡ የሚሰጡን ሐሳቦች አሉ ማለት ነው። ከዛ ማንጻር ተነስተው ሐሳብ ተነስቶ በዛ የሚከደበት አካሄድ አለ ማለት ነው። እነዚህ ብቻ አይደሉም፣ የተለያዩ መንገዶች አሉ። ሐሳብ ወይም ኮንሴፕት የሚባለው ነገር ሊያመጡልን የሚችሉ ማለት ነው። ከዛ በኋላ ዋናው ነገር ጽንሰ ሐሳቡን ማግኘት ብቻ ሳይሆን ያንን ጽንሰ ሐሳብ የሚሰራው ህንጻ ላይ መተርጎም መተግበር ነው ትልቁ ስራ። ጥሩ ጽንሰ ሐሳብ ያላቸው ህንጻዎች አተገባበራቸው ላይ ጥሩ ውጤት ያላመጡ ሊኖሩ ይችላሉ ማለት ነው። ስለዚህ በዚህ በውድድር ሂደት ውስጥ ትልቁን ውጤት የሚይዘው አተገባበሩ ነው ዋናው። በርግጥ ይሄ ጽንሰ ሐሳብ ሂደት ላይ ምንድነው የውድድር ሂደት ላይ ትልቁ ዋጋ የሚሰጠው የእያንዳንዱን የዲዛይን ሂደት ፕሮሰሶችን በትክክል ደረጃውን ጠብቆ የሄደ ሁሉም ነገር ላይ ምሉ የሆነ አካሄድ ካለ ይበልጥ አሸናፊ ይሆናል። ሁሉም ዲዛይን ምሉ ይሆናል የሚል እምነት የለንም፣ ግን ካሉት ውስጥ እንደው የተሻለ ጽንሰ ሐሳቡ በዚህ መልኩ ያስቀመጠው ጥሩ ነው። አተጋጋባበሩ ላይ ግን በተወሰነ መልኩ በዚህ መልኩ ድክመት ቢኖረውም ሊሻሻል የሚችል ነው፣ ሊተገበር የሚችል ነው። ከቀረቡት ሐሳብ የተሻለ ነው ከሚል ሐሳብ የተመረጡ ናቸው ማለት ነው። ውድ የመራ ግብራችን ተከታታዮች፣ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምህንድስና ክፍል ያዘጋጀው የተማሪዎች የቤተ ክርስቲያን ኪነንጻ የአሸናፊዎች አሸናፊ ውድድር የመጀመሪያ ክፍል ይህን ይመስል ነበር። ዝግጅቱ በዚህ አላበቃም። ሳምንት በክፍል 2 የሽልማቱን ሂደት የተሸላሚዎችን አስተያየትና ሌሎች ቀሪ ጉዳዮች ይዘን የምንቀርብ ይሆናል። እየዛሱ ይበልን።